ወደ ማንኛውም ሰው አጋንንት የሚገባበት መንገድ የሚል ርዕስ ነው ምነግራችሁ። There is six ways አደገኛ ሰው ያልተረዳው። አንደኛው አደገኛ ድንካጤ አጋንንቶችን ወደ ህይወት ሊያስገባ ይችላል። የእግዚአብሔር ቃል በዚህ ሲናገር ስለ አደገኛ ድንጋጤ ከመናገሪ በፊት መጽሐፍ ቅዱስ ባንደኛ ጴጥሮስ ምዕራፍ 3 ቁጥር 6 ላይ እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት ይልና እናንተም ከሚያስደነግጥ ነገር አንዳችስ እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። ብዙ የሚያስደነግጥ ነገር አለ። ምን ማለት ነው? አንዳንዶቹ የናታቸውን ሞት ሲረዱ በድንጋጤ የሚወድቁ ሰዎች አሉ ይሉ። ሲነሱ ግን አጋንንት ገብቶባቸው የሚነሱ በጣም ብዙ ናቸው። መጽሐፍ ሲናገር በአንዳች ነገር ምን አትበሉ አትደንግጡ። ድንጋጤ አጋንንቶችን ይሰባል። ክም ውስጥ ገባው ይላል። በጌታ በኢየሱስ ስም በድንጋጤ የገቡ አጋንንቶች ዛሬ ይፈጠፈጣሉ። ሁለተኛ የቅድመ ወሊድ ተጽዕኖዎች አጋንንቶችን ያስገባሉ። ልጆች ከመወለዳቸው በፊት አጋንንት ሊገባባቸው ይችላል። እኔ አንዳንድ ሰው ሕፃን ሆኖ እንዴት እግዚአብሔር ገና አፉን ያልፈታ ንግግር የማያቅ የዋ ሰው ውስጥ እንዴት አጋንንት ይገባል ብሎ ሰው ያስባል። ብዙ ሰዎች የሚመስላቸው የተወለደ ልጅ ምንም ነገር የሌለበት። እግዚአብሔር አምላክ የሚነግረን ትልቅ እውነቶች አሉ። እስቲ አንድ ነገር ልንገራቸው። አንደኛ ዜና ምዕራፍ 4 ቁጥር 9 ላይ እንደዚህ ብሎ ይናገራል። ያቤጽም ከወንድሞቹ ልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁ ብላ ስሙን ያቤጽ ብላ ጠራችው። በጣር ወልጄዋለሁ ብላ የእሷ ህሊና ውስጥ ልጁ ሲወለድ በጭንቅ ስለወለደችው ልጁን የጭንቅ ልጅ የጣር ልጅ አለች። ልጁ ሲያድግም ምንም የማይሳካለት ድሃ እንደሆነ መጽሐፍ ቅዱስ በሌላ መንገድ ይነግረናል። ምክንያቱም ከመቸገሩ የተነሳ በእግዚአብሔር ፊት መባረክን ባርከኝ ብሎ የጮሆን ጮህ ታያላችሁ። አንዳንድ ጊዜ ነገር በልጅነት ይጀምራል። ይህ በልጅነት የሚሰጥ ስም ለአጋንንቱ ዓለም ትልቅ ግብዓት ሊሆን ይችላል። ኢየሱስ ክርስቶስ ከስም ጋር ዲል ያደርጋል። ለዚህ ነው አብርሃም ሲባል አባት ነው። የብዙ ሕዝብ አባት ትሆናለህ ብሎት አልተውም። አንተ ከዚህ አብርሃም አትባልም። ከዚህ በኋላ ማነህ? አብርሃም ነህ። ሦስተኛው በልጅነት ጊዜ ያሉ ግፊቶች ደግሞ አሉ። በሆነ ሁኔታ ውስጥ የነበሩ ልጆች በዛ ተጽዕኖ ሲሆኑ አጋንንቱ በላያቸው ላይ ለመግባት እድል አግኝቶ እንደዛ ያደረጋቸው ልጅነት ጊዜ። እግዚአብሔር ቃል በያዕቆብ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና ይላል። የሚነግረን ቃል አካባቢያችን ላይ ያለ ነገር በእኛ ላይ የሚያሳድረውን ተጽዕኖና እኛ ራሳችን የምንኖርበት ቤት የምንውልበት ቦታ ውጤቶች ነን። አጋንንት በዚህ ይጠቀማል። ብዙ ልጆች በልጅነታቸው በቤት ውስጥ በአካባቢያቸው ላይ ካለ ተጽዕኖ የተነሳ ለጨለማ ዓለም ግብዓት ሆነው ይገኛሉ። አንዳንድ ልጆች ታውቃላችሁ ከልጅነታቸው ብቻቸውን ነው የሚሆኑት። ለምን? ኮንፊደንስ የላቸው። ይህንን ነገር እንዳይኖራቸው ያደረጉት ቤተሰቦች ናቸው። ማለት የጥላቻ ንግግር ደጋግሞ በመናገር ለአጋንንቱ ግብዓት ያደርጓቸዋል። ልጆቹ እንዲያፍሩ ያደርጓቸዋል። ሱሰኛ የሚሆኑት፣ ቤተሰብ ጋር መዋል የማይፈልጉ፣ ብቸኛ የሚሆኑት ክፋትና የሆነ አትሞስፌር ባለበት ቦታ ውስጥ ያደጉ ልጆች ለአጋንንቱ ሰለባ። ብዙዎቹ የማይገባ ነገር ለብቻቸው ለምደዋል። በራሳቸው ላይ ፍትወታቸውን እየቀሰቀሱ ለዚህ ሰለባ የሚታደጉት ብዙ ጊዜ አይድል የሚደረጉ ልጆች ናቸው። በዚህ ውስጥ ስታድጉ እንዲሆናላችሁ ዛሬ የሆናችሁትን የሆናችሁት ልጅ ሆናችሁ ባሳለፋችሁት ጊዜ የተጣበቀባችሁ ነገር ነው። በጌታ በኢየሱስ ስም ዛሬ ከላያችሁ ላይ ይራገፋል። አራተኛ ቤተሰብ ላይ ያለ የስህተት ሃይማኖት ወይም ደግሞ የባዕድ አምልኮ። እዚህ ውስጥ ያለን ሰዎች እኔንም ጨምሮ ለዚህ ሰለባ ያልሆነ ሰው እዚህ ውስጥ ምናልባት በቁጥር አይገኝም። ለምን እንደዚህ ያልክ ካላችሁ ሁላችሁም መጀመሪያ ዘጸአት ምዕራፍ 20 ከ3 ጀምሮ ያለውን ቃል ሁላችንም እናውጣለን። ከኔ በቀር ሌሎች አማልክት አይሆኑልህ፣ በላይ በሰማይ በታች በምድር ካለው ከምድርም በታች በውሃ ካለው የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና። ቁጥር 5 ምን ይላል? አትስገድላቸው፣ አታምልካቸው።
አትስገድላቸው አታምልካቸው ካለ በኋላ በሚጠሉኝ እስከ 3ኛና እስከ 4ኛ ትውልድ ድረስ ያባቶችን ኃጢአት በማለት በልጆች ላይ የማመጣይ እያንዳንዳችሁ ወደ ኋላ አራት አንድ ጊዜ ታያላችሁ። ምን ማለት ነው? አንድ ሰው የሁለት ቤተሰብ ወይም አንድ አባትና አንድ እናት አለው። የሁለት ቤተሰብ ውጤት ነው። እነኚህ ሁለት ቤተሰቦች ደግሞ ወደ ኋላ ሲታዩ በእያንዳንዳቸው አራት ይሆናሉ። የአባትና የእናት የአራቱ እንደገና ደግሞ 8 ሆኑ። የ8ቱ እንደገና 16 ሆኑ። አራተኛው ትውልድ ወደ ኋላ ሲቆጠር እናንተ 16 ናችሁ። ምን ማለት ነው? ከ16 ሰዎች ጋር ኮኔክሽን አላችሁ። መጽሐፍ ቅዱስ አራት ትውልድ ድረስ የአባቶችን ኃጢአት በማላይ በልጆች ላይ which means እናንተ የ16 ሰው እርግማን ተሸክማችሁ ልትሄዱ ትችላላችሁ until you deliver አንዳንዱ ቤት ውስጥ ትዳር የሚባል ነገር አይሳካም። ሳያገቡ መውለድ ግን አለ ወደ ኋላ። አንዳንድ ሰው ቤት ውስጥ ብዙ በሽታ አለ፣ ስኳር፣ ደም ግፊት። አንታውን አሁን የሆንከው በራሱ የመጣ ይመስልሻል? አይደለም። መንፈስ ዓለም ያለውን እውነት ስናይ 16 አለ ከኋላ ያልተበጠሰ። ምክንያቱም ብዙዎቹ አቴቴ ፈጫሳ በአዳም ልኮ ግንብ ሲቀቡ ግርግዳ ሲቀቡ ውሃ ሲያመልኩ ምናምን የነበሩ ነበሩ። እግዚአብሔር ደግሞ እንደዚህ በሚያረጉ ላይ አራት ትውልድ ድረስ እሰራለዋል። የአባቶችን ኃጢአት ያልተናዘዙትን ኃጢአት በልጆች ላይ ያመጣለዋል። እሱ መርገም ይባላል። አንድ ሰው ብድግ ብሎ ይሰበር ይበል። ሌላው አጋንንት ሰው ውስጥ የሚገባበት አምስተኛው መንገድ የኃጢአት ባህሪ ያልተቆረጠ የኃጢአት ልምምድ ሲንፉል ካራክተር ማይቆም ነገር ዝም ብሎ ኃጢአት እንደሆነ ያቃል ግን ማታቆም ይሄ አጋንንትን ይስባል። የእግዚአብሔር ቃል ሲናገር የሉቃስ ወንጌል ምዕራፍ 22 ቁጥር 3 ላይ ሰይጣንም ከ12ቱ ቁጥር አንዱ በነበረው ያስቆረጡ በሚባለው ይሁዳ ገባ። አሁን እንኳን ምእመን እንዴት አገልጋይ ውስጥ ይሄ ድፍረት አይደለ ወይ ብለው የሚናገሩ ሰዎች አይጠፉም። ይሁዳ ማን ነው? ያስቆረጡ ይሁዳ ከ12ቱ አንዱ ሐዋርያ ማን ነው? ያስቆረጡ ይሁዳ። ግን መጽሐፉ ሉቃስ 22 ላይ ሲናገር ሰይጣን ገባበት ይላል። ይሄ ሐዋርያ ለምንድነው የገባበት? መጽሐፍ ቅዱስ ስለሱ ሲናገር ሌባ ነው ይላል። ሐዋርያ ነው ግን ሌባ ነው። አንድ ጊዜ እንደውም ያልባስጥሮስ ጠርሙስ በእግሮቹ ላይ ሰብራ ኢየሱስን ስታከብረው ለምን ብሎ ተነሳ። ይሄ ነገር ተሸጦ ለድሆች የማይደረገው ለምንድን ነው? ለምን የሚባክነው? ይሄ መባከን ነው። እንዴት ኢየሱስ እግር ላይ ይደረጋል አለ። መጽሐፍ ቅዱስ በግልጽ ሲናገር ያስቆረጡ ይሁዳ ለድሆች አስቦ ሳይሆን ሌባ ስለነበረ ነው ይላል። ሲንፉል ካራክተር አለው፣ የኃጢአት ባህሪ አለው። ከዛ በፊት ብዙ ቦታዎች ላይ ከመባቃ ህዝቡ ለእግዚአብሔር ቤት ከሚያስገባው ገንዘብ ውስጥ እጁን እያጠለቀ ብር ይወስድ ነበር። ሌባ ቁርባን አይቀረው መባ አይቀረው ይወስዳል። አንድም ቀን ግን ኢየሱስ ለምን ብሎ ጠይቆት አያውቀው። ግን ከኢየሱስ እግር ስር ቁጭ ብለው ከሚማሩ ሰዎች መካከል አንደኛው ነው። ደግሞ መማር ብቻ አይደለም ሐዋርያም ነው። ከመስረቅ ከማድረግ በላይ አጋንንት ይጠራል አንተ ላይ። ማይቆረጥ ነው አንዳንዶች ውስጥ የሆነ ስራ ሲቀጠሩ ይሸርፋሉ፣ እዛም ሲጠሩ ይወስዳሉ፣ እዚህም ሲያሩ ያምታታሉ። ሌብነት አጋንንት ይጠራል። አጋንንት ኢትስ ፍሮም ዴቭል። እንኳን ምእመን ላይ ሐዋርያ ብትሆንም ነቢይ ብትሆንም አኖይንቲንግ ቲቪ ቻናል ማንም ብትሆን ከሰረክ አጋንንት ይገባባል። ፊኒሽ። የእግዚአብሔር ቃል ይህን ስርቆቱን ስላላቆመ ለሰላሳ ዲናር ሄዶ ከፈሪሳውያን ጋር ተደራደረ፣ ኢየሱስንም ሸጠ። ያ ሰው እንደውም ይላል ጌታ ሲናገር ባይወለድ ይሻለው ነበር። ትንሹን ጀመረና ትልቁ ላይ ወደቀ። ዝሙት፣ ሌብነት፣ ውሸት፣ ሟርት፣ ጥል፣ ኩርፊያ፣ ክርክር፣ የሥጋ ሥራዎች ሁሉ ምንድናቸው? ኃጢአት ናቸው። እጆቻችሁን አንሱና ከላይ ላይ የተቆረጠ ይሆን በሉ። ስድስተኛው አስፈላጊ የሆነው ከንቱ ቃላቶች አጋንንት ይጠራሉ። ምንድነው ከንቱ ቃል? እስቲ መጽሐፉን መጀመሪያ ላንብበው። የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 12 ቁጥር 36 ላይ እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታልና፣ ቁጥር 37 ላይ ከቃልህ የተነሳ ትጸድቃለህ፣ በቃልህም የተነሳ ትኮንናለህ። ኩነኔ፣ ሞት የሰይጣን ኃይል ናቸው። This is the power of demon። አንዳንዶቹ እንዲህ ይላሉ እኔ እኮ የሞት ኩነኝ ይላሉ።
ከንቱ ቃል የሞት መንፈስ እየጠራ ነው የምትናገሩት ነገር አጋንንት ይጠራል አንዳንዶች ልጆች እንደዚህ አሉ ምንድነው እኔ የወለድኩት ልጅ እኔ ቆይ እንግዲህ ልጅን ነው እንዲያሳደኩት ዋናውን ቀብሬ ይላል ልጃቸው ምን ይላሉ የንግዴ ልጅ አጋንንት አመሰግናለሁ የንግዴ ልጅ ያረጋላል ዛሬ እግዚአብሔር አምላክ ጠላቶቻችሁ ያዘጋጁትን የክፋት ጥንስት እግዚአብሔር እንደዚህ ይገለብጣል አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ